ስንት ጊዜ አገባሽ? ሁለቱንም ፈታቸው። ዝም ብለሽ መፍታት ደስ ይልሻል? እኔ ምንም ሳጠፋ ነው በቃ ትንሽ ምክንያት ቤት ውስጥ ይፈጥሩና በቃ ብቻው ይልልኝ ይደረ። ለምን እንደሆነ ተቀልሽ? አንቺን ያገባ እባባል እባቡ ሰው ያስወጣ እሷ አይታለች? እሷ አላየች። እባቤትሽ ተቀልሽ ባይንሽ? አይ አይቻልክ። እኔ አንድ እባብ ገደልኩ፣ ከዛ ሁለት እባብ መጣ። ይሄ ባልነኝ የሚል መንፈስ የገባበት ሰው ከሰው ጋር መኖር አይችልም። የገባውን ሰው ያስወጣ። ተመልከቱ፣ ቆንጆ ነች፣ ወጣት ነች፣ ግን መጀመሪያውን ስታገባ አባረረው፣ ሁለተኛውንም ስታገባ አባረረው። አሁን ከዚህ በኋላ ብታገባ ያባረረ እንደዚህ ስታዩት ግን እንደዛ አይመስልም። የተሰወረው እንዲገለጥ የቀባው የእግዚአብሔር ሰው ነብይ ደረሰ ላቀ። አለቅም እዛኮ ይኔናት ያታረለች ባንተሷ ላይ ስልጣን የለም እኮ። ነገሯን ሁሉ የበላ ጋብቻን የፈጸመ የእባብ መንፈስ የኔ ብቻ ናት ባል መግባት አትችልም። እሷን ከአንተ ላይ እቀማና ለኢየሱስ ሰጠዋሉ። እኛ ከ ብዙ ነን፣ ማንንም ማንተማም። እኛ ከፈለግ እባብ ነው የምንልክልብ እኔ ላይ እባብ ይመጣል እኛ ጋር። እኔ ብቻ ነኝ አማኝ። በናዝሬቱ ጌታ በኢየሱስ ስም ልቀቃትና ከጨለማው ተናጥቆ ወደ እግዚአብሔር መንፈስ የሚያስጠጋ በልዩነት የሚሰራ የቅባት ቤት። እባባልሽ የምታረጉ ይልኝ። እርግጠኛ ነሽ? እግዚአብሔር አምላክ ከዚህ ሰዓት ጀምሮ አንቺ ነጻ ሆነ። እንኳን ደስ አለሽ። አሜን። ወንድምሽን ቤቱን ሁሉ ድሃ የሚያረግ ዜሮ የሚያረግ ባዶ የሚያረግ መንፈስ ነው። ይሄ መንፈስ እውነት ነው። ሉክ እውነት ነው። አሁን የእግዚአብሔር እሳት ይዞት ነው። ያው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይገለጫለ በቃ ትገላቸዋለ። አለቅም እዛኮ ይሪናት ያንታረለችም ያንተ ናት። ስለዚህ ልተዋት። ኢየሱስ ትላለች ይገላታለሁ። አልተዋት። አንተ ትገላታለህ? አዎ እገላታለሁ። አልተዋትም። ጭራሽ ነው ኢየሱስ ትላለች። ማን ነው ስሟ አንቺ? ትግስት በያት። ትግስት እጅሽን እስቲ ልቀቂው በያት። ትግስት ተስተካከይና አርፈሽ ቁሚ በያት። ተስተካከይና ቁሚ። ትግስት ተስተካከይና ቁሚ። አ አልተታችሁም። የኔ እኮ ናት፣ የኔ ናት። ሁሉንም ገለ አዋሪያት እስቲ ትግስት ቁሚ። ትግስት የለችም። አሁን እሷ ውስጥ የሚያወራው ሌላ ነው። ሌላ እኔ ብቻ ናት እኮ። ስንት ነገር እኮ አትብቻለሁ። እኔ አባቷ ምን አረከው? አባቷ እሱንም በቅርብ ገለዋለሁ። እሱን በቅርብ አዎ ገለዋለሁ። እሱንም ትገለዋለሁ። አዎ ገለዋለሁ። ሁሉንም ጨርሳቸዋለሁ። ሁሉንም ትጨርሳቸዋል። አዎ እሷን ራሱ ያው ትዳር እንዳትይዝ ሁለት ባል አስፈተዋት። አንተ ነው ያረከኝ? አዎ አስፈተዋት። እሷ የኔ ብቻ ናት። ባል መግባት አትችልም። አትችልም። አግብታ ኖር አትኖርም። እሷ የኔ ናት። ያንተ ናት። የኔ ብቻ ናት። ለእኔ ከጋቢ ሆነ ነው። በናዝሬቱ ጌታ በኢየሱስ ስም እሷን ካንተ ላይ እቀማና ለኢየሱስ ሰጠዋለሁ። ስልጣን የለም። እኛ እኮ ብዙ ነን። ብዙ ናችሁ? ስንት ናችሁ? ስንት አንተ ስልጣን የለም ትጀምሩ። ስንት ናችሁ? ስንት ናችሁ? ብዙ ነን። ስንት እኛ ብዙ እኮ ነን። በጣም ብዙ። አዎ በጣም ብዙ። እኛ ማንንም ማንተማም። እኛ ከፈለግ እባብ ነው የምንልክልብ። እባብ ነው እኔ ላይ። አዎ እንድጋልክ እንድጋ እባብ ይመጣል እኛ ጋር ሰሞኑን። በጣም እኔ ራሱ አንድ ገድያለሁ። እኔ ብቻ ነኝ አማኝ። ከመጡ በናዝሬቱ ጌታ በኢየሱስ ስም ልቀቃትና ፍሪ። ሄይ ፍሪ። ጂሰስ አንተ አይደለህ ሞዬ ረዳቴ። ተነሽ በጥንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታ የተጨወቴ። ከማን ጋር ነው የመጣሽው? ከአክስቴ ጋር። አክስትሽ? ማነው ስሟ? አስቴር። አንቺስ? ትግስት። ኦኬ። እኔ ምን አረኩሽ አሁን? ለምንድን ነው እኔን የምታየው እንደዚህ? ኧረ ምንም። ምን አርኩ? እባባልሽ የምታረጉ
አታራቢም? እርግጠኛ ነሽ? እኔ እኮ አሁን እኮ አይዞሽ ተረጋጊ ተረጋጊ። መቼ ነው እባብ ያመጣችሁ? እባብ እኔ አንድ እባብ ገደልኩ አሁን በቅርብ ማለት አሁን። እሺ 15 እንደዚህ ቢሆን ነው። ከዛ ሁለት እባብ መጣ ቤት ውስጥ። የት ሀገር ነው ግን? እዚህ ከዳንካካ በታች እኔ አዲስ አበባ ነበር የምኖረው። እሷ ማይታለች? እሷ አይታለች እባቡን? እሷ አላየችም። እሷ አላየችም። አንቺ ነው ቤት የገደልሽው? እኔ ግን ግቢ ውስጥ ገደልኩ። እሷ የምትኖረው አንቺ የምትኖረው? እዚህ ነኝ። እዚህ ነሽ? እባብ ቤትሽ ተቀልሽ ባይንሽ? አይ አይቻልክ። እሷ ነገረችሽ ግን? እንኳን ደስ አለሽ። አመሰግናለሁ። ይሄ እባብ የሚመጣው እዚህ ትግስት ላይ መንፈስ ነበረ። አባቷን ቤት ደሃ ያረጋ እሱ መንፈስ ግን ተባሯል። አሜን። አሁን ትግስት ነጻለች። አሜን። እንኳን ደስ አለሽ። ስንት ጊዜ አገባሽ? ሁለቴ። የት ሄዱ? ፈተሻቸው? ዝም ብለሽ መፍታት ደስ ይልሻል ወይስ እንዴት ነው ነገር? ብቻ እኔ ምንም ማውቀው ነገር የለኝም። እኔ ምንም ሳጠፋ ነው በቃ ትንሽ ምክንያት ቤት ውስጥ ይፈጥሩና በቃ በቃ ብቻው ይልና ይሄዳል። ለምን እንደሆነ ታውቂያለሽ? አንቺን ያገባ እባብ አለ እላይሽ ላይ ነበረ። እሱን እባብ አሁን አባርሬያለሁ። አሜን። ኢየሱስ ክርስቶስ ከላይሽ ላይ ነቅሏል። አሜን። ምክንያቱም እባቡ ሰው ያስወጣል። እሱ ከገባ ኤይ ስሙኝ፣ ይሄ ባልነኝ የሚል መንፈስ የገባበት ሰው ከሰው ጋር መኖር አይችልም። የገባውን ሰው ያስወጣል። ለዚህ ነው ተመልከቱ፣ ቆንጆ ነች፣ ወጣት ነች፣ ግን መጀመሪያውን ስታገባ አባረረው፣ ሁለተኛውንም ስታገባ አባረረው። አሁን ከዚህ በኋላ ብታገባም ያባረራል። ግን እንዴት ነው እንደዚህ ስታዩት ግን እንደዛ አይመስልም። እላይዋ ላይ ያለው እርኩስ መንፈስ የሚያባረር ነው። እግዚአብሔር አምላክ ግን ከዚህ ሰዓት ጀምሮ አንቺን ነጻ አድርጓል። አሜን። እንኳን ደስ አለሽ። አሜን። አሜን በያ። አሜን። እስኪ ከዚህ በኋላ በይ፣ ከዚህ በኋላ ትዳሬ የተባረከ ይሆናል። የተባረከ ይሆናል። ህይወቴ የተባረከ ይሆናል። የተባረከ ይሆናል። ኑሮዬ የተባረከ ይሆናል። ነጻ ወጥቻለሁ። ነጻ ወጥቻለሁ። ኢየሱስ በእኔ አሸንፏል። በህይወቴ ላይ አሸንፏል። የሱ ሆኛለሁ። የማንም አልሆንም። እጆቻችሁን አንሱና እኔ የጌታ ነኝ በሉ። እኔ የጌታ ነኝ። አሁን ይሄንን መንፈስ ሳይ ሁለተኛ ጊዜ ነው ድሬዳዋ ላይ አግኝቼ፣ ቀጥ ብሎ ቤት ይመጣል። ዘንዶ ያወራታል። እዛ ተሸኝቷል። ኢየሱስ ሰብሮታል። አሁን ለሁለተኛ ጊዜ አገኘሁት። እግዚአብሔር አምላክ አሁንም ምን አለው? ሰበረው። ተናገሩ እንጂ ሰበረው። እንኳን ደስ አለሽ ቲጂ። ደስ ብሎሻል? በጣም ቲጂ። በሰላም እንኳን ደስ አለሽ። ቤታችሁ ወንድምሽ ተፈቷል። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሠረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሬት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን
ዘወትር እሁድና ማክሰኞ ከማለዳው አንድ ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳፖ እርሻ ማሳሪያዎች ኮርፖሬሽን ፊት ለፊት። ያገልግሉት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። ያገልግሉት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ